ሰላማችሁ እንደወንዝ ይሁንልኝ። በጣም የምወዳችሁ ማከብራችሁ ማፈቅራችሁ ውድ የበክርስቶስ ወጣት ቤተሰቦች እንዴት ናችሁ? እንደወንዝ ነው ቻናሉ ሰብስክራይብ በማድረግ ቪዲዮ ላይክ ሼር በማድረግ እስከመጨረሻው አብራችሁኝ እንድትቆዩ ጋብዣችኋለሁ። ወደ ቪዲዮ ዛሬ እስኪ ቁም ነገር እንስራ። የምር ለዚህ ሰው ሁላችን በመናምነው እምነት እንጸልይለት። ለመሰላችሁ መጀመሪያ አካባቢ ከጠስከጦ በአደባባይ ጠራ ዝማል ነው። ከዛው ደግሞ ለ13 አመት መጽሐፍ ቅዱስን እየቀደድኩ በልቻለሁ። መጽሐፍ ቅዱስ እኔ 13 አመት ሙሉ ነው የበላሁት። እንደምግብ ነው በቃ እንደዚህ እየቀደድኩ ነው የበላሁ። ሌላ ተጨማሩ ሸት ደግሞ ከ40 ምንጭ እስከ አዲስ አበባ በእግር መጥቻለሁ። በእግር ነው የገባው። ይሄ ሁሉ ሸት ሲደማመር መጨረሻው ምን ሆነ? ከእግዚአብሔር ጋር እኔ አልጨርሰውም። አብረን ከእግዚአብሔር ጋር ነው ና እግዚአብሔር ወንዲ ከሆንክ ብዬ በዛ የኔ ህይወት ለእግዚአብሔር ተመችቷል። ላይክ ያርጓል እግዚአብሔር ነው አለ ማለት አሁን እንደዚህ በቃ ቦክስ ይቆ ነው እንደዚህ የለህም እግዚአብሔር እንደዚህ ቷቷ አድርገ ምረት ላይ ቋቋ እንደዚህ አድርገ ማለት ነው። ከዛ እንደዚህ ቦክስ አድርገ ይሁን ግርግዳ ጋር አሁን ባይዘው የተሻሽሏል። አይታችኋል ባለፈው በአንድ ቪዲዮ አስገርሞናል። ምንድነው እግዚአብሔር የማይችለው ነገር አለ ብለው በጣም ሰርፕራይዝ ነው ያረገን ማለት ነው። እና አሁን ላይ አሪፍ ነው ብቻ አሪፍ ነው። እዚህ ስንገናኝ ዘራችን ይለያያል፣ መልካችን ይለያያል፣ ቁመታችን ይለያያል። ግን ነፃ እንደሆን ቤቴ ነው የኔ ነው እንድል የሚያደርገኝ አለ ደም። የስ አንተ የተከፈለ ደም አለ። እዚህ ስትመጡ የእናንተ ነው የማንም አይደለም። እዚህ ስመጣ አንድም ቀን ባይተዋርነት አንድም ቀን እንግዳነት ተሰምቶኝ አያውቅም። ምክንያቱም የአባቴ ቤት እኛ ህብረትና ሙድ የሚገጥም ሰው ጋር ነው የምንሆነው። ከኔ ጸባይ ጋር ሊሄድ የሚችል ሰው አመቻችቼ ነው እዚህ። ሙድን ገጠመ አልገጠመ የአባቴ ልጅ ነህ። አባታችሁ ነው እዚህ ቤት የአባታችሁ ሆነው በደም ነው ደም ያገናኛችሁ እናንተ። ከጸባይ ያልፋል ደም፣ ከሙድ ያልፋል ደም፣ ከስጋ ዝምድና ያልፋል ደም። ምክንያቱም ያኛው የአምላክ ደም ነው። እኔ እናንተን ወንድማማቾች ያደረገን ቸርች ሲኦል ናት። ኦ ማይ ጋድ በእውነት ይህን ቪዲዮ ሙሉውን ማየት እፈልጋለሁ። ቸርች እንዴት ሲኦል ሊሆን ይችላል? በእርግጥ ምንድነው አጥያት ለምደ ምናምን የሆነ ነገር ለምደ ቸርች ስትመጣ ደሞ የለም አገኛችሁ። ቸርች ደሞ ስትመጣ የለም እና ያንን ለምደ ምናምን ቸርች ሲሆን ሊሆንብ ይችላል። ግን ይሄን ቪዲዮ ሙሉ ማየት ፈልጋለሁ። BBC እየዘፈነ ነው። CNN ኃይለኛ ዘፈን ላይ ነው እንዴ? አጠቃላይ ቸርች ላይ አሁን እነዚህ ቸሬ ምናምን የምትላቸው ሰዎች እየዘፈኑ ነው። እግዚአብሔር በክርስቶስ ኢየሱስ እኛን አንድ ባደረገን። አይሁድ የለም፣ ግሪክ የለም፣ ጣሊያን የለም፣ ምንም የለም፣ ሁሉ በክርስቶስ አንድ ነው። ይሄ ነው ትክክለኛው እይታ። ስለዚህ አንተው ከዚህ በኋላ ታገባለህ ወይስ ምንድነው? ባልና ሚስት እዚህ ባልም ለሚስት ተምሮ ሚስትም ለባል ተምሮ የሚመጡ ሰዎች ጤነኞች አይደሉም። ትክክለኛ ህይወት ስርዓት አይደለም። አባቶቻችን ያለ ትምህርት ያለ ምን በንጽህና ነው ይኖሩ። ምንድነው አንተ ቂም በቀላለህ እንደ ቤተክርስቲያን ናት። አሁን ቤተክርስቲያን ሐሰተኛው ክርስቶስ እስራኤል ላይ ትመጣለች ብሎ ነው የሚጠብቁት። ግን ኦርዲ መጥቶ ዘብቶ በቃ ስራውን እየሰራ ነው፣ እየሸፈሸፈ ነው፣ ሰውን እያገዳደለ። ለምን ሰው ሃይማኖተኛ ሆኖ መገዳደል አላቆመም? እዚህ ቀደም በተለያዩ መንገዶች አሳልፌያለሁ፣ ዘምሬያለሁ፣ ወጥቻለሁ፣ ገብቻለሁ። አሁን ግን ትክክለኛው እይታ ትክክለኛው የአባት ምልከታ በዚህ መጥቷል። የኃጢአት ሊያንተ ምድር ይታደሳል። ዘማሪም ዘፋኝ ነው። ኤፍሬምም ዘማሪ ዘፋኝ ነው። ያኛው ማን ነው እንዳለም ዘማሪም ዘፋኝ ዘማሪ። በሰላም አትረፈረፍከኝ፣ በደስታ አትረፈረፍከኝ። አሜን ዘፋኝ ዓለም የሚያፈርሰው ራሱ አባት ነው ነው ትምህርት ማን ነው ያባት? ልክ ልጅ ማለት ነው። ከእናቱ ሆድ እንደወጣ ወደ እናቱ ጡት ነው ቀጥታ የሚሄደው። ወንድሜ አዎ፣ መጽሐፍ ቅዱስ አይደለም ቆሮንቶስ አይደለም የሚለው ይጠባው። ሲኦል ነው። ሲኦል ማለት ደግሞ እንትን አይደለም ይሄ አሁን የሚነድሳት ሳይሆን ውሸት ውስጥ ነው። ውሸት ውስጥ ነው። አዎ ሽንገላ ውስጥ ነው።
ሰው የሚደፈርበት ቦታ ነው። እሺ በንጽህና የመጣ አንድ ልጅ ኃጢአተኛ ነው ይባላል። እሺ ማን ነው የሚከሰው? ፍርድ ቤት አይከስም? እንደ ማህበረሰብ አይከስም? ልጅን ኃጢአተኛ አሉት ብለው አንተ ዘማሪ ነህ ዘፈን ባለበት ኦፕን ቴስት ላውጣ? እንደው ግን ምን አግኝቶ ነው እንደዚህ ሆንከው? ወደዚህ ምትዛዘዘውን ብቻ ስማ ሶስት ጊዜ ጩና አውጣ። ደስ ይላል እኮ ደስ ይላል ደስ ይላል አሁን በልጆች ምክንያቱም አጋንንት እግዚአብሔር ለመስራት እድሜ አይገድቡም አይኛችሁኝ እድሜ አይገድቡም ነገር ግን ምን አለ መሰላችሁ እንደዚህኛው ልጅ እንዳያመጣብን ነው እንዳይጠይቀን ነው አገኛችሁኝ እንቅና ታምራትን አደረገላችሁ በኢየሱስ ስም መሻገር ሆነላችሁ በኢየሱስ ስም እስከዛሬ የዘገየባችሁ ነገር ዛሬ መፍጠን ጀመረ አንዳንድ ሰዎች ቃል ገብታችሁ አንዳንድ ሰዎች ቃል ገብታችሁ ማስወጡ ሰዎች በረከታችሁ እንዲለቀቅ በትልኩ ቃል ገባችሁት እንድትፈጽሙ ጥሩ ይመስለኛል አንዳንድ ሰዎች ቃል ገብታችሁ እንትን ያላላችኋላችሁ ነገራችሁ እንዲለቀቅ ከፈለጋችሁ በረከታችሁ እንዲለቀቅ ከፈለጋችሁ ከለቀቀ ቃል ገባችሁት ነገር ካደረጋችሁ ነገራችሁ ይለቀቃል ወደ ስኬት መንገድ ትጓዛላችሁ ለኢየሱስ መሻገር ይሆንላችኋል እስቲ ትንሽ ደቂቃ ባርኩ ኢየሱስ ማለቱ ሳይሆን ችግሩ ኢየሱስ ብቻ ብሎ ድናለው ማለት ነው ችግሩ ማን ነው ችግሩ አሁን ኢየሱስ ብሎ ድናለው ብሎ ማለቱ ችግሩ ምንድነው ችግር አለ መሆኑን በጥቅስ ላሳየህ መመረመራታ ችግሩ ብለ ያልከው አንተ አሳየን ኢየሱስ ብሎ ማለቱ አይደለም ችግሩ ብለሃል ኢየሱስ ክርስቶስን መጥራቱ ምኑ ላይ ነው ችግሩ? ትልቁ እኮ ይሄ ነው። መጽሐፍ ቅዱስ ሲናገር አምጡልኝ ወንድሞቼ ናቶቼ ሮሜ መልእክት መጽሐፍ ምዕራፍ 9 ከቁጥር 10 ጀምሮ ያለው ማለት ነው። ኢየሱስ ጌታ እንደሆነ በአፉ የምትመሰክር እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለህ። ሰው በአፉ መስክሮ ይጸድቃል በልቡም አምኖ ይድናል። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል። ይሄን ብቻ አይደለም የጌታን ስም የሚጠራ ይድናል ብቻ ማለት አይደለም የሮሜ መልእክት። በጢሞቴዎስ መልእክቱ ላይ ቅዱስ ጳውሎስ ሁለቱንም መልእክት የጻፈው እሱ ነውና የጌታን ስም የሚጠራ ደግሞ ከአመጽ ይራቅ የሚል የተደላደለ ማህተም ቆሟል ይላል። ሃሌሉያ ቆሟል። አየህ የጌታን ስም ጠርተን መዳንና መጽደቅ ብቻ ሳይሆን ከአመጽ የምንርቅበትን ጸጋ የት ነው የሚያረጋግጥ? እንዲህ ነው የሚያረጋኝ አየህ? እንዲህ ነው የሚያረጋው ወንጌል። ኢየሱስ ክርስቶስን የጌታን ስም የሚጠራ ይድናል እኮ ነው። የጌታን ስም ጠርቶ ሰው ከዛስ ቀጥሎ የጌታን ስም የሚጠራ ከአመጽ ይራቅ የሚል የተደላደለ ማህተም ቆሟል። እግዚአብሔር አብ ለዘላለም ስም ይባረክ። ያባቶቻችን የነቢያትና የሐዋርያት አምላክ እንደዚህ አይነት የህይወትን ቃል የህይወትን እርጎ ማለት መረታ የጌታን ስም የሚጠራ ይድናል አትጥሩ ትላለህ እንዴ? አንዴ የሚጠሩትን መናፍቅ አትበሏቸው። አንዴ ደግሞ ከጠራን ደግሞ በኋላ ቤተሰብ ምን እየተካሄደ ነው? ምን እየተካሄደ ነው ግን እኔ አልገባኝም። ወንጌል እንዲህ ነው እንደሚሰበከው? ክርክር በራሱ እኮ የስጋ ስራ ነው ማለት ገላትያ 5 በክርክር እኮ ወንጌል አይሰበክም። ምን እየተሰራ ነው አሁን ላይ ያለው ነገር? እንደው ሚገርማችሁ አንዱ እዚህ ጋር ቆሞ አንዱ እዚህ ጋር ቆሞ የሆነ እንትን እየሰሩ ነው፣ ትዕይንት ነገር እያሳዩ ነው እንጂ ምንም ወንጌል እየተሰበከ አይደለም። በዚህ አይነት መንገድ አይደለም ወንጌል የሚሰበከው። ወንጌል ህይወት ነው፣ ህይወትን ኑሩ። ያን ወንጌል እየተሰበከ ነው
ህይወታችሁ ላይ ስትሩ ወንጌል እየተሰበከ ነው። አራራራ ምን እየተፈጠረ ነው? የሚያጣላ የሚያጨቃጭቅ ወንጌል የለንም። ወንጌላችን የሰላም ወንጌል ነው፣ የእረፍት ወንጌል ነው፣ ሸክምን የሚያራግፍ ወንጌል ነው። በድብድብ ወንጌል አይሰራም። በዚህ አይነት መንገድ ወንጌል የምትሰሩ ከንቱ ድካም እንደሆነ ነው የሚሰማው። ምክንያቱ ወንጌል ሰላም ነው በራሱ። አንተ እየተጣላ ነው እንዴ ወንጌል መስራት? ወንጌል ሰላም ነው። በሰላም መንገድ መስራት ይቻላል። This guy ብዙ ጊዜ ከፕሮቴስታንት ወደ ኦርቶዶክስ ሲሄዱ ደስታው በጣም ብዙ ነው አይታችሁ ከሆነ። ምክንያቱም ጥቂት ነው ወደ ኦርቶዶክስ የሚሄድ ሰው። ከኦርቶዶክስ ወደ ፕሮቴስታንት የሚመጣ ግን እንደው ያታክታል። እንደው በየቀኑ ለማሳየት ራሱ እኔ ኦርቶዶክስ ወንድምናቶችን በጣም ወዳችኋለሁ። ነገር ግን እውነትን ስናገር ማለት ነው ይሄ ልጅ እኮ ምንም አላደረገም። አንድ ጌታ አዳኝ አለ ከማለት ወደ ብዙውን የተሸጋገረው እንጂ ሌላ እኮ ምንም አላደረገም። ምንድን ነው የሚያወራው? በእውነት አልገባኝም። መጀመሪያ ላይ ፕሮቴስታንትን የደገፈ አይነት ነገር ነው። ከዛ በኋላ ደግሞ መጨረሻ ላይ የሚለው ነገር ምንድን ነው? የኔ አረዳድ ነው ወይስ እንደዛ ነው እያለ ያለ? አንድ አዳኝ አለ ከማለት ብዙ አዳኝ አለ ወደ ማለት ነው የተሸጋገረው እንጂ ምንም አላጠፋም። ዋት ብራዘር፣ ያለው አንድ አዳኝ ነው። ከዛ ውጪ መዳም በሌላ በማንም የለም። እንድንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው፣ እሱም ኢየሱስ ክርስቶስ ነው። ግን እዚህ ልጅ የሚያወራው ነገር እኔ አልገባኝም። ከገባችሁ ኮሜንት ላይ። ሰነፍ ኦርቶዶክስ ፕሮቴስታንት ይሆናል፣ ጎበዝ ፕሮቴስታንት ደግሞ የዚህ ልጅ ቀልድ በተደጋጋሚ ሰማለሁና በጣም ነው የሚያዝናናኝ። እነ አሰግድ፣ እነ በጋሻው፣ እነ ትዝታው፣ እነ ዘርፌ፣ እነ አቤል ሰነፍ ኦርቶዶክሶች ነበሩ ነው የሚለን። በጣም ነው የሚያዝናናው። እንግዲህ እነዚህ ሰነፍ ኦርቶዶክሶች ኦርቶዶክስ አንፈልግም፣ ጴንጤ መሆን ይሻለናል ብለው መጥተዋል። መድረኮቻችሁን ሰጥታችኋቸው ሲዘምሩ፣ ሲያስተምሩ፣ ሲሰብኩ የነበሩ ሰነፍ ኦርቶዶክሶች፣ እስኪ እናንተን ደግሞ አንድ ጥያቄ ልጠይቅ። እንዲህ በስም የምናውቃቸው በእኛ መድረኮች ላይ የሚታወቁ ኦርቶዶክስ የሆኑ ከጴንጤነት ወደ ኦርቶዶክስነት የተቀየሩ አንድ ጥራልኝ። Thank you, bless you, God man. Thank you. Good morning. Good morning. How are you? English ain't not did you know? Aine yala yawu. Lippe yala sabhu. Baine myalta yawu. Lippe myala sabhu. ሞያ ላይ ሆቱ ይሆናል ያላልኩ
ቤተሰቦች የዛሬው ቪዲዮአችን ይሄንን ይመስላል። በቀጣይ ቪዲዮ እንገናኛለን። ቻናሉን ሰብስክራይብ በማድረግ ቪዲዮውን ላይክ ሼር ያረጋችሁት ይመቻችሁ።